ብዙ ጊዜ በተደጋጋሚ ዘፈን ምርጫ ፕሮግራም ላይ የማይቀር ዘፈን ነበር። ኑሮ ተስማማሽ ወይ? እውነተኛ ታሪክ ነው። ጓደኛዬ ላይ የደረሰ አሳዛኝ ታሪክ ነበር። ድብቅ አስመስሎ የመዝፈን ሳይሆን እውነተኛ ኑሮ ተስማማሽ የድህነት ጓደኛ ነበረች። የተሻለ ሁኔታ ሲገጥማት ራሴን ማውጣት አለብኝ ነው ጥላም ስትሄድ እሱ የሆነውን ሁኔታ ነው። ከኔ ቤት ለይ ጊዜዋ ዘንብሎ ከልቤ ማዘዘፋ የፍቅር እሽቃትሉ የፍቅራችን ዘመን ደስታ